አንተ ለመካድ ባሰብን ጊዜ ሞት ይቅደመን ጌታ ሆይ። አዎ ጌታ ሆይ አንተ ከሚራክል በላይ ነህ፣ ከተአምር በላይ ነህ። እነ ጴጥሮስ እንዲህ አሉ፣ ዝም ማለት አንችልም አሉ። ዝም የሚያሰኝ ስም አይደል? የሰላም አርማችን ነው ይህ ስም። ጌታ ሆይ በሕይወታችን ብንወጣም ብንወርድም በሰገነቱ ላይ ለክብር ብንቆም ሕያው አምላካችን እግዚአብሔር ሆይ ስላንተ ዝም አንልም። ነገሥታት በእኛ ላይ የሞት አዋጅ ቢያውጁም እንኳን ለሰይፍ ራስ ብጋብዙንም እንኳን ጌታ ሆይ አንክድህም። አንተን በካድን ጊዜ ሳይሆን አንተን ለመካድ ባሰብን ጊዜ ሞት ይቅደመን ጌታ ሆይ። አባ ሆይ በአንተ ዘንድ የሕይወት ቃል አለ፣ የሰላም ሰልፍ አለ፣ የበረከት ጽዋ አለ ጌታ ሆይ። የአይሁድ ሊቃነ ካህናት በዚህ ስም በዚህ መለኮታዊ ቃል ኢየሱስ በሚል ስም ተአምር እንደምታደርጉ እናውቃለን አሉ። አዎ ጌታ ሆይ አንተ ከሚራክል በላይ ነህ፣ ከተአምር በላይ ነህ፣ ከሚደረግ ድርጊት በላይ ነህ፣ ከሁሉ ነገር በላይ ነህ ጌታ ሆይ። አንተ ለዚህ ትውልድ ትገለጥ ዘንድ በጎ ፈቃድ ይሁን። ከአብ የወጣ አንተ ጰራቅሊጦስ መንፈስ ቅዱስ ሆይ ባንተ ላይ በመንፈስ ቅዱስ ላይ በወልድና በእግዚአብሔር አብ ላይ የዛቻን ቃል የሚወረውረውን ትውልድ ታድን ዘንድ በጎ ፈቃድ ይሁን። አዎ ሐዋርያት እንዲህ አሉ፣ እነ ዮሐንስ እነ ጴጥሮስ እንዲህ አሉ፣ ዝም ማለት አንችልም አሉ። ዝም የሚያሰኝ ስም አይደል፣ ጸጥ የሚያሰኝ ስም አይደለም። ይልቁንም ሁል ጊዜ በደስታ በሐሴት በዝማሬ በንጹህ ወንጌል በአገልግሎት ወደ ቅድስናው ኅብረት ከፍ የምንልበት ስም ነው። የሰላም አርማችን ነው ይህ ስም። ከውርደታችን የሚሻለውን ክብር ያገኘንበት፣ ባዶ ከሆንበት ስፍራ ወደሚሻለው ወደ ሕይወት፣ ወደሚሻለው ወደ ክብር፣ ወደሚሻለው ወደ ንጹህ አምልኮ ያደግንበት ስም ነው ይሄ ስም። ዝም ማለት አንችልም። ለአይሁዳውያን ሰይፍ ብንጋበዝ እንኳን ለአንበሶች ጉድጓድ አለያም ደግሞ ለአንበሶቹ እራት ሆነን ብንወረወር እንኳን ዝም ማለት አንችልም። እንዴት ዝም እንላለን? በስሙ ከብረን፣ በስሙ ቆመን፣ በስሙ አምልከን፣ በስሙ ከታች ወደ ላይ መተን እንዴት ዝም እንላለን ወገኖቼ? ዝም የሚያሰኝ ስም አይደለም። አዎ የሚያረጋጋ ስም ነው። አዎ የሚያጽናና ስም ነው። ሙሴን አትፍራ እኔ ካንተ ጋር እወጣለሁ፣ እኔ ካንተ ጋር ነኝ ያለው ስም ነው። እንዴት ዝም እንላለን ወገኖቼ? ለዳቦ ብለን ስሙን አንደብቀው፣ ለዝና ብለን አንደብቀው፣ አንሸፍነው፣ ለታይታ ብለን አንሸፍነው። የሚሸፈን አይደለም። ከመንጦላይቱ በስተጀርባ ያሉትን ወደሚሻለው ክብርና ማዕረግ ከፍ ያደረገ ስም ነው። ክብር ለዚህ ስም ይሁን። ይሄ ስም ከሰማይ በታች ከምድር በላይ የመዳናችን ምስጢር የሆነ ስም ነው። እሱ ነው ኢየሱስ፣ እሱ ነው አባት፣ እሱ ነው ጌታ። ከአማልክት መካከል የሚመስለው የሌለ እግዚአብሔር አብ ጨክኖ የሁላችንን በደል በርሱ ላይ ያኖረ የስም ነው። እነ ኢሳይያስ በመጋዝ እንደነ ጳውሎስ የሰይፍ ራስ እንደነ ጴጥሮስ ቁልቁል ተሰቀሉ፣ እንደነ ዳንኤልም በአንበሶች ጉድጓድ ተጣሉ። ለዚህ ስም ለዚህ ክብር ወገኖቼ የሚያስፈራና የሚያስደነግጥ አንዳችም ነገር የለም። ምክንያቱም ይህ ስም የሕይወታችን የምስራች ነው። ይህ ስም የሕይወታችን ዘጸአት ነው። ይህ ስም የጨለማችን ብርሃን ነው። ይህ ስም የከፍታችን ዘውድ ነው። ለዚህ ስም ክብርና ምስጋና ይሁን። ስለዚህ ዝም አንልም። ነገሥታት ቢንጫጩ፣
የተደራጁ ቡድኖች ቢነሱ ዝም አንልም። ቡድን ሰምተን አይደለም ክርስትናን የተቀበል፣ ነገስታትን ሰምተን አይደለም ክርስቶስን የቀመስነው። አባታችንን የቀመስነው በ40ና በ80 ቀናችን በመንፈሳዊ ሙቀት፣ በመንፈሳዊ በረከት ደግሞ ወደ እግዚአብሔር ወደ አምላካችን ወደ እቅፉ የገባነው ይሄ ስም ጠርቶን ነው። ክብር ለዚህ ስም ይሁን። ኃያል ነው፣ ጌታ ነው፣ ንጉሥ ነው፣ መሲህ ነው። ይጠራል ለንግስና፣ ይስባል ለንግስና። ሕይወት ነው ብቻውን፣ ብቻውን የዘላለም ሕይወት፣ ብቻውን የሰላም ንጉሥ፣ ብቻውን አባት፣ ብቻውን አለቃ ነው። ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። ዝም ማለት አንችልም።